ሊሻገር የሚችለው መንግስት ሲኖር ነው። መንግስት ደግሞ በኢትዮጵያ ውስጥ ሊገኝ የሚችለው በህዝብ ምርጫ ነው። ለምርጫው እንግዲህ ያው እኛ ተዘጋጅተናል። ያው ብዙዎቹ በሚዲያ ላይ ያሉ ሲገልጹ ነበር፣ ያንንም ስንከታተል ነበር። የትኛው ይጠቅማል የትኛው አይጠቅምንም በሚል ሂሳብ የህሊና ዝግጅት ነው ያደረገን የነበር ነው። እና አሁን ከፍልፍታችን ያው ከነገ በስቲያ ሰኞ ነው፣ ለሰኞ ልክ ከ12 ሰዓት ጀምሮ ምርጫ ይካሄዳል። በዚህ ዝግጅት ላይ ያንን ምርጫ ለመምረጥና ቀጣይ የኛን እጣ ፈንታ ይለካል ወይ አስተዳድረናል በሚል ሂሳብ ተዘጋጅተን ይህንን ለመምረጥ ተዘጋጅተናል። እንግዲህ ለመምረጥ ያው ዋናው ነገር ካርድ መውሰድ ነው። ካርድ ወስጃለሁ፣ ቤተሰቦችን ጠቅላላ አስወስጃለሁ። ግቢ ውስጥ ተከራይቶ ያሉትን ሰዎች ሁሉ ቀስቅሼ ካርድ እንዲወስዱ አድርጋለሁ። እንግዲህ ይህን አድርጋለሁ። አሁን መጪውን እንግዲህ ምርጫ እየጠበቅኩኝ ነው። ያው መርጣለሁ። ከምንም በላይ ከሁሉም በላይ ያው ይሄ ምርጫ ከዚህም በፊት ከምንመርጠው ሁሉ በጣም ዝግጅት አድርገን በጣም ደስ ቢሆን እንመርጣለን ብለን የምንጠብቀው ምርጫ ነው። ቀደም ብርዬ ይሄ ምርጫ ለመሳተፍ እነንም ቤተሰበንም አንድ ቤት ያለ ምሰሶ እንደማይኖር ስለምታወቅ ያለ መሪ መኖር ስለማይቻል መሪያችንን ለመምረጥ አካባቢያችንን እነንም ዝግጁ ነን ለመምረጥ እና ባለው እንትን እስካሁን ድረስ የምርጫው ሂደት ደግሞ እንደ ከዚህ ቀደሙ ያለ መጎነታተል ያለ ስድብ ያለ መናናቅ ያለ መዘባበት ስርዓት ባለው መልኩ ተከባብረን ስርዓት ባለው መልኩ ምርጫውን ለማካሄድ ዝግጁ ነው።